ሰላም እንዴት ናችሁ? ደህና ዋላችሁ ወይ የሀገሬ ልጆች? እንኳን ደህና መጣችሁ። ሄሎ ጅጅጋ ዩቲዩብ ቻናል። ዛሬ የማሳያችሁ ያው ፓርት 2 ብያለሁኝ። ፓርቱን ደግሞ ልሞክር የዶሊን ሄር ስታይል እንግዲህ እስቲ ልሞክር።
sorry. That I like, I dollyize them, gaudy, flamboyant. Try. Thank you.
I try. ይሄን ይመስላል እንግዲህ። አይ ትራይ ቢግ ቮሊዩም ያ አይ ትራይ ስቲል እሷ በጣም ቢግ ነው። በት አይ ትራይ ሺ ደህና ሁኑልኝ። ላይክ ሼር ሰብስክራይብ ማድረግ አትርሱ።